እሺ እንግዲህ ይሄ ደግሞ ሂዩማን ሄር ተብሎ እዛው ጸጉር ቤት በአጋጣሚ ስላገኘ ነው። ስለ እሱም ትንሽ ነገር ብንነግራችሁ ጥሩ ነው ብለን ነው። ይሄ እንግዲህ ከዱባይ ነው የመጣው፣ እንደነገሩን ከዱባይ የመጣ ነው። ሪል ሂዩማን ሄር ብለዋል፣ ወይም ደግሞ ትክክለኛ የሰው ጸጉር ነው። እና አንዱ ይሄ አሁን የምታዩት ሁለት ነው፣ አንድ እዚህ አለ፣ እዚህም ሁለት ነው የምታዩት ማለት ነው። እንዲህ ታስሮ እስቲ በደንብ የምታውቁት እንግዲህ ታውቁታላችሁ። ታስሮ ነው እንደዚህ የሚመጣው። ከዛ ይሄ በጣም ጥቅጥቅ አድርገው ስላዘጋጁት ነው እንጂ በጣም ብዙ እንደሆነ ነግረውናል። ስለዚህ ይሄ 5000 ብር ነው። 5500 ብር፣ 5500 ነው ይሄ። እና 5500 ትክክለኛ ሂውማን ሄር ከሆነ ርካሽ የሚባል እንደሆነም ነግረውናል። ምክንያቱም ብዙ ጊዜ ከዛ በላይ ነው ዋጋው ነው ያሉን። ምናልባት ከዱባይ ነው የመጣው። ምናልባት ለማምጣት የምታስቡ ካላችሁ እዚህ የሚሸጥበት ዋጋ ሁሌም አንድ አይነት አይደለም፣ ግን ይሄ በአጋጣሚ አሁን ያገኘ ነው። እኛ እዛው ጸጉር ቤት የጸጉር ቤቱን እቃ ልንጠይቅላችሁ ስንሄድ ያገኘ ነው ስለሆነ ነው። ስለዚህም ብንነግራችሁ ጥሩ ነው ብለን ያዘጋጀ ነው። ስለዚህ 5500 ጥሩ ዋጋ ተብሎ ወይም ደግሞ ቅናሽ ተብሎ ነው እንጂ ከዛ በላይ ነው ዋጋው ነው የሚሉት። እና 21 ኢንች ነው የሚባለው። ይሄ ሂውማን ሄር 21 ኢንች ነው። ምናልባት 21 ኢንች ማለት የትኛው የርዝመቱ ይመስለኛል። ብዙም ስለዚህ ዝርዝር ነገሩን አላውቀውም፣ ግን የምታውቁ ካላችሁ ለማወዳደር እንዲመቻችሁ ብናመጣ ሲያዋጣል ወይ የሚለውን እንድታውቁት፣ ካመጣችሁም ደግሞ ሳይዙ ትንሽ ስለሆነ ለመያዝም ስለማያስቸግር እና የሚያዋጣችሁ ከሆነ ትንሽም ቢሆን ጥቅም እንድታገኙበት በሚል ነው። ስለዚህ ጉዳይ ልናጫወታችሁ የፈለግ ነው። ከጸጉር ቤቱ እቃ ጋር አብሮ ስለሚሄድ እናንተም እዛ ያለውን ዋጋ እያያችሁ ባላችሁበት አካባቢ ምን ማድረግ እንዳለባችሁ ትወስናላችሁ በሚል ነው። በተረፈ እንግዲህ አሁንም የምጠይቁንን ነገር እያዘጋጀን ለእናንተ ጥቅም የሚሰጥ ነገርን ከማቅረብ ወደ ኋላ አንልም። እናንተም ሰብስክራይብ በማድረግ ሼር በማድረግ ላይክ በማድረግ እዛ ላይ ኮመንት በማድረግ ቤተሰብነታችሁን ቀጥሉ። ሰላም እና ፍቅር ለሁላችሁም ይሁን። አሁንም መልካም ጊዜ። የዛሬውን ፕሮግራም በዚህ አበቃን። ደህና ሁኑ።